ሰላም ሰላም ወዶቼ እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። እናንተስ እንዴት ናችሁ? ሰላም ናችሁ? ዛሬ ለጤናችን ጠቃሚ የሆነ የጁስ አሰራር ይዘላችሁ መጥቻለሁ። የተጠቀምኩት ነገሮች አንድ አፕል አክደር አለኝ። አክደር ቢሆን ይመረጣል። 3 ሌሞን አለኝ። 3 ማንኪያ ስኳር፣ 5 ኩባያ ውሃ ነው ያዘጋጀሁት። ከዛ ቆዳውን እንልጠዋለን። ልጠን ውስጡ ያለው ፍሬ አውጥተን በደንብ አድቅቅ አድርገን እንከትፈዋለን። ከከተፍን በኋላ አንድ ላይ ደባልቀን እንፈጨዋለን። ፈጭተን እንደዛ መጠቀም እንችላለን። መጥለሊያ አይመከርበትም። ፍሬውን ካወጣን ችግር የለውም። እንደዛ መጠቀም እንችላለን። ጥቅም እንጂ ጉዳት የለውም። በጣም ቆንጆ የሆነ ጁስ ነው። በጣም ነው የወደድኩት። እንደዛ በትንሽ ቤታችን ውስጥ ሰርተን መጠቀም እንችላለን። ጋይስ ከተመቻችሁ ላይክ፣ ኮመንት፣ ሼር፣ ሳብስክራይብ እያደረጋችሁ አተባቡኝ። አዲስ ጀማሪት ነኝ። በጣም ቆንጆ የሆነ የጁስ አሰራር ነው። የዛሬው እዚህ መስል ነበረ። እስከ በሌላ ቪዲዮ እንገናኝ። ባይ ባይ ጋይስ፣ አይ ላቭ ዩ።